ሀገራዊ የብልጽግና ፓርቲ ስልጣና በሀገር አቀፍ ደረጃ ከከፍተኛ አመራሩ ጀምሮ እስከ ዝቅተኛ አመራሩ ድረስ የሚሰጥ ስልጣና ነው። በዚህ በአመራር ደረጃ ብቻ የሚቀር ስልጣና ሳይሆን እስከ ታችኛው የህብረተሰባችን ክፍል ድረስ በየማህበራዊ መሰረቱ የሚቀጥል አጠቃላይ ሀገር አቀፍ ስልጣና ነው። በመሰረታዊነት ይህ ስልጠና በዚህ አስቸጋሪ ወቅት ላይ ሆነን እንድንሰጥ ያስፈለገበት በጣም በርካታ መሰረታዊ ምክንያቶች ቢኖሩትም በዋናነት ግን ሁለት መሰረታዊ ምክንያቶችን ወይም አስፈላጊነቶችን መሰረት ያደረገ ስልጠና ነው። አንደኛው በየደረጃው ያለውን የፓርቲያችንን አመራር አቅም የመገንባትና ስልጠና የመስጠት አስፈላጊነት ነው። ይህ ማለት ሁለት ዋና ዋና ጉዳዮችን ይዟል። አጠቃላይ ብልጽግና ፕሮግራሙን መሬት ለማስነካት የሚሰጣቸው ስልጠናዎች የአቅም ግንባታ ስራዎቹ ግቡን ለማሳካት አላማውን ለማሳካትና ፕሮግራሙን ከዳር ለማድረስና የብልጽግና ጉዞውን ለማረጋገጥ እንደ ግማሽ መንገድ ጉዞ የሚቆጠር ስልጠና ስለሆነ ነው። በሁለተኛ ደረጃ ይህ ስልጠና ለፓርቲያችንን ጤናማነት የምንለካበት ለፓርቲያችን ጤናማነትም ስልጠና በየደረጃ ያለውን አመራራችን ስልጠና መስጠት የፓርቲያችንን ቀጣይነትና የብልጽግና ጉዞን ለማረጋገጥ በጣም አስፈላጊ ስለሆነ ነው። በዚህ በጀት ዓመት እንደ ሀገር አቀፍ ደረጃ በጣም ትላልቅ የሆኑ አጀንዳዎች ናቸው ያሉብን። የምርጫ አጀንዳ አለብን። አጠቃላይ ኮቪድ-19 የመከላከልና ሀገርን እንደ ሀገር የማስቀጠል አጀንዳ አለ። የህግ የበላይነትን የማረጋገጥ፣ የተረጋጋ ኑሮ የመፍጠር፣ የስራ እድል የመፍጠር እነዚህ በጣም በርካታ ትላልቅ የሆኑ አጀንዳዎችና ተልእኮች ያሉ ስለሆኑ እነዚህን ተልእኮች ሊሸከም የሚችል አመራር የመፍጠር መሰረታዊ ዓላማ ያለው ስልጠና ነው የምናካሄደው። አጠቃላይ በዚህ ስልጠና የሚሳተፉ ቀደም ሲል እንደገለጽኩት በየደረጃው ያለው አመራራችን ከከፍተኛ እስከ ዝቅተኛ አመራሩ ድረስ ያለው ነው እየሰለጠነ ያለው። አሁን እኛ በዛሬው ዕለት ጀምረን ለተከታታይ 5 ቀናት ከ19 እስከ 23 ድረስ የሚቆየው ስልጠናችን ቀበሌ ላይ ያሉ የሚባሉ አመራሮች ናቸው መጥተው በዚህ ደረጃ የሚሰለጥኑት። በየመዋቅሩ በየዘርፉ ያሉ አመራሮች ናቸው። በጠቅላላ ከእያንዳንዱ ቀበሌ 10 ያህል ዋና ዋና አመራሮችን ነው ያመጣን። በድምሩ ጠቅላላ 34 ቀበሌዎች ስላሉን ወደ 340 ሰልጣኝ በዚህ ስልጠና ያልፋል ብለን እንጠብቃለን። ስልጠናው ግን ቀጣይ ወርታችኛው የህብረተሰባችን ክፍል በሁሉም ማህበራዊ መሰረት የሚወርድ ስልጠና ነው የሚሆነው። በአጠቃላይ በዚህ ስልጠና እንግዲህ አገራችን በተለይ ብልጽግና ፓርቲ በሆድ ፓርቲ ሆኖ ከጀመረ ጊዜ አንስቶ ከ9-10 ወር ያልበለጠ እድሜ ያለው ፓርቲ ነው። አጠቃላይ አገሪቱ ካለችበት ችግር ያወጣል ተብሎ የሚጠበቅ ፓርቲ ስለሆነ በጣም ውስብስብ የሆኑ ችግሮች፣ እዚህም እዛም የሚፈጠሩ የጸጥታ ችግሮች፣ የጀመርነውን የብልጽግና ጉዞ ለማደናቀፍ የሚፈልጉ ይህን ለውጥ የሚያደናቅፉ ኃይሎች አሉ። እነዚህን ኃይሎች በየደረጃው በመመከት አጠቃላይ የሀገራችንን ህዝብ ከድህነትና ኋላ ቀርነት ለማውጣትና የብልጽግና ትልማችንን እውን ለማድረግ በሚደረገው ርብርብ ከፍተኛ አመራሩ ጀምሮ እስከ ዝቅተኛ አመራሩና መላባላችን ድረስ ለዚህ ስኬታማነት የበኩሉን ሚና እንዲወጣና ርብርብ እንዲያደርግ በብልጽግና ፓርቲ ጽህፈት ቤት ስም ጥሬን አቀርባለሁ። ወቅቱ በለውጥ ኃይሉና በለውጥ አደናቃፊው መካከል ውስብስብ ችግሮች የገጠሙት በመሆኑና በዚህም ከመደበኛው የልማት ስራዎቻችን በተጨማሪ በቀጣይ ወራቶች የምርጫ ዝግጅት የምናደርግበት አመራራችንን በዚህ ተልዕኮ ዝግጁ የምናደርግበት ዓመት በመሆኑና እንደ መንግስትና እንደ ገዥ ፓርቲ ይህንን ስልጠና እጅግ በጣም አስፈላጊና ልዩ ያደርገዋል። ስለሆነም ሰልጣኞች ይህንን ስልጠና በትኩረት ተከታትላችሁ ወደፊት ኢትዮጵያን በብልጽግና ጎዳና ለማራመድ ጥረት እንደምታደርጉ አልጠራጠርም።